የስፖርት ዘገባዎች የክብር ስፖንሰር የሆነውን ህብረት ባንክ እናመሰግናለን። ወደ ቀዳሚው ዜና አልፋለሁ። የኢትዮጵያ ብሔራዊ ቡድን ከጋናቸው ጋር ባደረገው ጨዋታ የታዩ መልካም ነገሮችን በማዳበር እንደዚሁም የነበታኙ እንዳሰፈሩት መልእክታቸው በ2020 የቶኪዮ ፓራሊምፒክ ውድድር ተሳታፊ የነበረው የኢትዮጵያ ፓራሊምፒክ ብሔራዊ ቡድን ውድድሩን በማጠናቀቅ ዛሬ ማለዳ አዲስ አበባ ገብቷል። በቦሌ ዓለም አቀፍ አየር ማረፊያ አቀባበል የተደረገለት የፓራሊምፒክ ልዑክ ቡድን አንድ ወርቅና ዲፕሎማ ይዞ ነው ሀገሩ የገባው። በአትሌቶችና የልዑካን ቡድን አቀባበል ስነ ስርዓቱ ላይ ከባህልና ቱሪዝም ሚኒስቴር፣ ከስፖርት ኮሚሽን እንደዚሁም ከኢትዮጵያ ፓራሊምፒክ ኮሚቴ ተወካዮች በቦታው ተገኝተዋል። በ2020 የቶኪዮ ፓራሊምፒክ ኢትዮጵያ በሶስት አትሌቶች የተወከለች ሲሆን አንድ የወርቅ ሜዳሊያና ሁለት ዲፕሎማዎችን ማግኘት ችላለች። በሴቶች 1500 ሜትር የተወዳደረችው ትዕግስት ገዛኝ ውድድሩን 4 ደቂቃ ከ23 ሰከንድ ከ24 በማጠናቀቅ በፓራሊምፒክ ለኢትዮጵያ የመጀመሪያ የወርቅ ሜዳሊያ ማስገኘት ችላለች። በአቀባበል ስነ ስርዓቱ ላይም አስተያየቷን የሰጠችው ትዕግስት ስፖርታዊ ውድድሩ ትኩረት እንዲያገኝ አበረታሽ ድጋፎች እንዲደረጉም ጥሪ አቅርባለች። ማለት እኔ እዛ ከመሄዴ በፊት ስለ ውድድሩም ብዙም እውቀት ስላልነበረኝ ወርቅም አመጣለሁ ብዬ አላሰብኩም። ግን ጥሩ ሮጣለሁ፣ ጥሩ ውጤት ለማምጣት እሞክራለሁ ነበር ብዬ አሰብኩት። ያው የእግዚአብሔር ፍቃድ ሆነ ደግሞ ለዚህ በቅቻለሁ። ፓራሊምፒክ ብዙም እውቅና የለውም እና ከዚህ በኋላ ባለው ሁሉም ሰው መንግስትም ሆነ ማንኛውም ኢትዮጵያዊ ሰው ተረድቶትና አውቆት የፓራሊምፒክን እንዲደግፍ እላለሁ። ቢደግፍ ጥሩ ነው እና ደግሞ በዛ ላይ በጀት ቢኖረው ጥሩ ተሳትፎ ይኖረናል። ሜዳሊያም ብዛት ይጨምራል። ሰው ብዙ በሄደ ቁጥር አሁን እኛ ሶስት ሆነን ይህን ካመጣን ከዚህ በኋላ ደግሞ በጣም ብዙ መስራት የሚችሉ ውጤት ማምጣት የሚችሉ ልጆች ስላሉ ለእነሱም እድል እንዲሰጣቸው ማንኛውም ሰው ማንኛውም ኢትዮጵያዊ ድጋፍ ቢሰጠሩ ነው። በአፍሪካ ኮንፌዴሬሽን ዋንጫ የተሻለ ውጤት ለማስመዝገብ እየሰራ መሆኑን የኢትዮጵያ ቡና እግር ኳስ ክለብ አስታወቀም። በቅድመ ማጣሪያው ከዩጋንዳው የገቢዎች ባለስልጣን እግር ኳስ ክለብ ጋር የሚጫወቱት ቡናማዎቹ በቢሾፍቱ እየተዘጋጁ ይገኛሉ። ዮሴፍ ሹምዬ ወደ ስፍራው አቅንቶ ተከታዩን ዘገባ አዘጋጅቷል። በ1968 የተመሰረተው ኢትዮጵያ ቡና በ45 ዓመታት ጉዞ አንድ የኢትዮጵያ ሻምፒዮና፣ 4 የኢትዮጵያ ጥሎ ማለፍ፣ 4 የአሸናፊዎች አሸናፊና 1 የፕሪሚየር ሊግ ዋንጫዎችን አሳክቷል። በአፍሪካ መድረክም በተለይ በ1990 የግብፁን አልሃሊን በሁለተኛው ዙር ጥሎ ያለፈበት መንገድ አይረሴ ነበር። ክለቡ ከ2003 በኋላ ግን ላለፉት 10 ዓመታት ከመድረኩ ተሳትፎ ረቆ ቆይቷል። በ2013 የኢትዮጵያ ፕሪሚየር ሊግ ሁለተኛ ደረጃን ይዘው ያጠናቀቁት ቡናማዎቹ በዚህ ዓመት በኮንፌዴሬሽን ዋንጫ መሳተፋቸውንም አረጋግጠዋል። ለውድድሩም በቢሾፍቱ እየተዘጋጁ ይገኛሉ። በእርግጥ ረጅም ጊዜ ነው እረፍት የነበረው። ያን ለማስተካከል እየሞከርን ነው። እንግዲህ ኮንፌዴሬሽንም ጨዋታ ስለሆነ ቀላል ነገር አይደለም፣ ከባድ ነው። ሁሉን ነገር ዝግጁ እየሆንን ነው። እንግዲህ ከታች የመጡ ልጆች አሉ፣ ብዙ ልጆች አሉ። እነሱን ጨምሮ እንዲሁም አዲስ ልጆችን አካቶ ጭንቅላት ላይ በከፍተኛ ሁኔታ ያማከለ ትሬኒንግ ነው ዝግጅታችንን እየሰራን ያለ ነው። አንድ ጌም አድርገናል የወዳጅነት። ያው እስኮን የተዘጋጀንበትን ነገር እዛ ላይ አይተናል። አሪፍ ነገር ነው ያለን። ዝግጅቱን የጀመርንበት ጊዜ ጥሩ ሰዓት ላይ ነው የጀመርነው እና ጥሩ የተሳካ ነገር እያሳለፍን ነው ብዬ ነው ማስበው። እየሰራን ነው፣ ጥሩ እየተዘጋጀን ነው። በቅድመ ማጣሪያው ከዩጋንዳ ሬቨኒ ኦቶሪቲ ጋር የተደለደለው ኢትዮጵያ ቡና ባለፉት ተሳትፎቹ ከተመዘገበው የተሻለ ውጤትን ለማስመዝገብ እንደሚሰሩም የቡድን አባላቱ ይናገራሉ። ወደ ምድብ ድልድል ውስጥ የመግባት አይነት እንትን ያለን እንደሱ ለማድረግ ነው የምናስበው። ምክንያቱም አሁን ያለብን የመጀመሪያውን ጨዋታ አሸንፈን ከዚ ሁለተኛ ጨዋታ ይቀረናል። ሁለቱን አሸንፈን ምድብ ድልድል ውስጥ የመግባት ነው ሀሳባችን። አሁን የገጠመን እንግዲህ የኡጋንዳው ቲም ነው። እሱ ስለ እሱ ብዙም ኢንፎርሜሽን የለንም። እንግዲህ ግን በምንችለው አቅም ባለን አቅም የተሻለ ነገር ለመስራት ነው ሁላችንም እያሰብን ያለ ነው። ሁሌም ቅድሚያ የሚሰጠው ይዘን ለምንሄደው ሀሳብ ነው እና ከዛ ሀሳብ ተነስተን የተሻለ ነገር ይዘን እንመጣለን ብዬ ነው ማስበው። ሀሳባችንና የክለቡም እምነት ምንድን ነው? በተሻለ ጨዋታ የተሻለ ውጤት የማምጣት ነገር ስለሆነ ያው እንግዲህ እሱ ላይ እየለፋን ያለ ነው እየሰራን ያለ ነው እና
መጨረሻ ላይ መጣው ውጤት እንግዲህ እንቀበላለን። ኢትዮጵያ ቡና ከዩጋንዳ ሬቨኒው ኦቶሪቲ የሚያደርጉት ጨዋታ የመጀመሪያው ዙር መስከረም 2 ዩጋንዳ ላይ፣ ሁለተኛው ዙር ደግሞ መስከረም 9 በባህር ዳር ዓለም አቀፍ ስታዲየም ይደረጋሉ። በአፍሪካ ኔሽንስ ሻምፒዮንሺፕ የሚሳተፈው የኢትዮጵያ ቮሊቦል ብሔራዊ ቡድን ዛሬ ወደ ሩዋንዳ ኪጋሊ አቅንቷል። ከነሐሴ 30 ጀምሮ በሚካሄደው ውድድር ኢትዮጵያ 12 ተጫዋቾችን በመያዝ ነው ወደ ቦታ ያመራችው። ከ6 ክለቦች የተመለመሉት እነዚህ ተጫዋቾች የተሻለ ውጤት ለማስመዝገብ እንደሚጠሩ ተናግረዋል። ላለፉት 15 ቀናትም ልምምዳቸውን በአዲስ አበባ ሲያከናውኑ ቆይተዋል። ቱኒዚያ፣ ታንዛኒያ፣ ኒጀር፣ ቡርኪናፋሶ፣ ቡሩንዲ፣ ካሜሮን፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ግብጽ፣ ኢትዮጵያ፣ ጊኒ፣ ኬንያ፣ ማሊ፣ ሞሮኮ፣ ናይጄሪያ፣ ሩዋንዳ፣ ደቡብ ሱዳን፣ ዩጋንዳ በዘንድሮው ሻምፒዮንሺፕ የሚሳተፉ ብሔራዊ ቡድኖች ናቸው። የኢትዮጵያ ብሔራዊ ቡድን የአማካይ ስፍራ ተጫዋቹ ሽመልስ በቀለ ወደ ሌላኛው የግብጽ ክለብ ኤልጉና ተዘዋውሯል። ክለቡ በይፋዊ ትዊተር ገጹ በግብጽ ፕሪምየር ሊግ ከሚጫወቱና ምርጥ ከሚባሉት መካከል አንዱ የሆነውን ሽመልስ በቀለን አስፈርመናል ሲል ለደጋፊዎቹ ይፋ አድርጓል። ሽመልስ በቀለ ለሁለት ዓመታት ለመጫወት ነው ለኤልጉና የፈረመው። ለምስር ለልማቃሳ በተጠናቀቀ ውድድር ዓመት 11 ግቦችን ያስቆጠረው ሽመልስ 9 ወደ ግብ የተቀየሩ ኳሶችንም አመቻችቶ አቀብሏል።